የመቀለው ድራማ መጨረሻ በሬድመንድ ኃይሉ መቀለ አወዛጋቢውን ዜና ካስደመጠችም በኋላ ዝምታ መርጣለች ይህን ዝምታ ይሰብራል ተብሎ የተጠበቀው የፌዴራል መንግስቱም እስካሁን ትንፍሽ ያለው ነገር የለም ሰሜናዊት ኮኮብ ላይ ከነሙሉ ሰራዊቱና ወታደራዊ ቁሳቁሶቹ ያረፈው አንቶኖቭ አውሮፕላን ጉዳይ ዛሬም እውነታው እንደተድበሰበሰ ይገኛል የውጭ የመገናኛ ብዙሀን ከሱዳን ተነስቶ መቀለስለማረፉ ለማረፉ ሲነግሩን ሪፖርተር ጋዜጣ በአንጻሩ ከባድ የጦር መሳሪያን የጫነው አንቶኖቭ መነሻው ከደብረ ዘይስ ለመሆኑ አስነብበዋል ይህ አውሮፕላን ለምን ወደ ስፍራው አቀና ለሚለው ጥያቄም የሪፖርተር ምንጮች ለኤርፖርት ጥበቃ የተመደቡ ወታደሮችን ስለመያዙ አብራርተዋል የውጭ የመገናኛ ብዙዋን ግን ከዚህ የራቀ መላምታቸውን አስቀምጠዋል የአገሪቱ ፖለቲካ ከድጡ ወደ ማጡ በሆነበት በዚህ ሰዓት የመቀሌው አንጃ ራሱን በጦር መሣሪያ ሳይቀር እያደራጀ ነው የሚል ሩቅ አዳሪ መላምት መስማት የተለመደ ሆኗል ማህበራዊ ድረገጾችን የፌዴሬሽን ምክር ቤት ይመስል ለወከላቸው ብሔር ውግንና የሚጠቀሙበት በርካታ አክቲቪስቶች ግን ጉዳዩ የመፈንቅለ መንግስት የራስ ስለመሆኑ እያብራሩ ይገኛሉ በዚህ መላመት የማይስማማው ሌላው የፌስቡክ ፖለቲከኛም አንቶኖቭ መቀለ ያረፈው የፍርድ ቤት መጥሪያ የወጣባቸውን ግለሰቦች ለማምጣት እንደሆነ ይገምታል እነዚህ መላመቶች አሁንም ተከርነው እየበሰሉ ያሉ እንጂ መንግስታዊ ማረጋገጫ። የተሰጠባቸው አይደሉም የትግራይ ብሔራዊ ክልላዊ መንግስት የኮሚኒኬሽን ኃላፊ እንደውም መጀመሪያ በሰጡት ቃለ ጉዳዩ አሉባልታ ነው ብለው አጣጥለውታል የፌዴራሉ መንግስትም ዝምታን ምርጫው አድርጓል ከዚህ አንጻር የመንግስት ኮሚኒኬሽን ጽፈት ቤት ኃላፊዎች ዛሬ በሚኖራቸው ሳምንታዊ መግለጫ ስለዚህ ጉዳይ የማብራራት ኃላፊነት የወደቀባቸው ይመስላል ይህ ግዴታቸው የሚመነጨው ሕገ መንግሥታዊ ኃላፊነታቸው በመሆኑ ብቻ ሳይሆን ቁመንለታል የሚሉት የመረጃ ነጻነት አዋጁም ስለሚያስገድዳቸው ጭምር ነው ከኢትዮጵያ ህዝብ የሚደበቅ ነገር የለም በተባለ በማግስቱ ተደጋጋሚ የመረጃ ማለባበስ ውስጥ መገባቱም የሚያስተዛዝብ ነገር ይመስላል እኔ እንደ አንድ ኢትዮጵያዊ የአገሪቱ ደህንነትን የተመለከቱ መረጃዎችን የማወቅ ህገ መንግስታዊ መብት አለኝ ይህ ሳይሆን ቀርቶ በተለያዩ ማህበራዊ ድረገጾች የሚናፈሰው መረጃ ቅቡልነት ቢያገኝ አሊያም ተጨማሪ ችግር ቢያመጣ ግን ኃላፊነቱ የመንግስት መሆኑ የሚያጠራጥር አይደለም በእርግጥ ለእንዲህ ያለ መንግስታዊ ስርዓት የታደልን ህዝቦች ሁነን ባለመኖራችን ከእኛ መረጃ ማራቁን ለምደነዋል ነገር ግን ትናንትን ነቅፈን ከዚህ በኋላ ከእናንተ የሚደበቅ ሚስጥር የለም ካልን አይቀር እንዲህ ያሉ ታላላቅ አገራዊ መረጃዎችን እንኳን ብንሰማ የተሻለ ይሆን ነበር ሌላው ቢቀር ኢትዮጵያ አየር ኃይል አውሮፕላ የራሱ የራሱም ይሁን የአየር ክልል ጥሶ የገባ ማብራሪያ በፍጥነት ሊሰጥበት ይገባ ነበር ለዚህ ካልታደልን ግን እንደ አንድ ኢትዮጵያዊ የራስን ጠንካራ መላመት መውሰድ አማራጭ የሌለው ተግባር ነው ለአብነት ያህል መቀለ ያረፈው አውሮፕላን ከሱዳን ተነስቶ አዲስ አበባ የማረፍ ዓላማ ነበረው የሚለው መረጃ ከእውነት የራቀ ስለመሆኑ ለማወቅ ነብይነት አይጠይቅም በመጀመሪያ ከሱዳን ተነስቶ ከ1000 ኪሎ ሜትሮች በላይ የሚሸፍነውን የአየር ክልል ጥሶ በአንቶኖቭ አውሮፕላን አዲስ አበባ ለመግባት ይታሰባል ብሎ መገመት የዋህነት ይመስለኛል ተአምራዊ በሆነ መንገድ አዲስ አበባ ቢገባስ አንቶኖቭን ያህል አውሮፕላን የት ያርፋል ቦሌ ቦሌን እንዴት ያልፋል ከዚያ የዘለለ መጓዝ የማይችልን አመንኪዮን ይዘን እንደ ትልቅ መረጃ ደረት መድቃትም ተገቢ የማይሆነውም ለዚህ ነው የመቀላ ዋንጃ ራሱን በጦር መሳሪያ እያደራጀ ነው የሚለው አመንኪዮም ከዚህ የተሻለ አይመስለኝም ክልላዊ የአየር ወሰኖች ስለሌሉን እንዲህ ያለው አገራዊ ጉዳይ የፌዴራል መንግስቱን ማብራሪያ የሚፈልጉ ይመስላል የመንግስት ኮሚኒኬሽን ሚኒስትር አሊያም የኢትዮጵያ አየር ኃይል ስለ ጉዳዩ ግልጽ መረጃ የመስጠት ኃላፊነት የሚኖርባቸውም ለዚህ ይመስላል ጨርሻለው መልካም ቀን